ውዴ ውዴ ውይ ስማ ፍስስ ነው ማለት በቃ በጣም ነው ሞቶ እስቲ መፍሰሱ መስፈሩ ሞክሪ እንዳት አይ መፍሰሱ ፍስስ በኋላ ፈስላለ ትገይ ምንድን ነው በእናታችሁ እሺ የብቻዬ ሙዚቃ ብዙ ብር ወጥቶበታል እሺ እና በቪትስ ወይም በኮንዶሚኒየም ቢሰለ ስንት ይሆናል ብሶብኛል የሚል ሁለት ሙዚቃዎች አሉኝ። አመሰግናለሁ። እሺ እኔ ደግሞ ሳራ ታከለ ባላለሁ የፎቶ ሞዴልና ድምጻዊ ነኝ። ሰክረህ ልትቀልድ የምትችለው ቀልድ አጫውተን። ሰክረህ ልትቀልድ የምትችለው? አይ ሰክረህ አላቀ። እንደ ሰከረ ሰው ሆነክ ነው። አይኩ ሰክረህ አላቀ። አለፈ አለቀ ጥያቄ። ስንት የሚያሰክር ነገር? በኑሮም ይሰከራል። ሰክረና ብቻ እሺ ድምጽ ይቀርና ሰክራ ሰክሬ አላቀም ስለዚህ ግን በሰክር እንዴት ነው እሽት ቀልድ የምትለው በሰክር ነው ቀልድ ምን አልባስ ቀልድ ሳይሆን ምት እንዴ ከኔ ቀልድ ሳይሆን ምታየው ዝም ለማስባለ ተጫውች እንጂ አያት ቀልድ እንደለው እኮ እሺ ቀልድ ሳይሆን እንደዚህ በሰክር ብዬ ማስቡ ተጫውች እንጂ ማለት ነው ምን ይመስል ቼን ለብቻ ይበቃ የሚለው ዘፈን የጋበሽሱ አለ የጋበስኩት አዎ ለማ እንዴት እስቲ ቆይ እስቲ ሙሉ ነው አምሮ አይ ለማ ወደ ቴሎ ገባብኝ ነው አሁን ሁለተኛው ሙዚቃሽ ለብቻ ይበቃኝ ፍቅረኛ ፈልጋለሁ ነው አይደል ሁለተኛው አዎ አይደል እሱን ለሰው ጋብዘሽዋል አዎ ማለት የሆነ ጓደኛ አልነበረኝም ነበር ይዛን ሰሙን እና በቃ ስልችት ረጅም ጊዜ ብቻዬን ስለነበርኩኝ ነበር ለሙሌ ሐሳቡን የነገርኩት ለብቻ ይበቃኝ የሚል እንደ ቀልድ አወራውለት ሙሌ ደግሞ አሪፍ አርጎ ገጠመልኝ ሐሳቡን ነገርኩት እኔ አሁን ሌላ ጥያቄ ነው ይዛን ያልነበረ ሲገጠም ነበር አይ ከዘፈንኩ በኋላ አገኘው የሚገርም ስለዚህ አሁን እጮኛለሽ ጓደኛለሽ ነበረኝ ባይ ዘ ዌይ በዚህ አጋጣሚ ጓደኛ ነበረኝ ጓደኛዬ ደግሞ ክሊፔ ላይ ነበረው ልጅ ነበረ ላምበርጊኒ ሚናጃው ነበረ ያ እና አሁን ከዚያ ደግሞ በመተለይቷል ያ ሰምቻ ሚዲያ ላይ በዛም ምክንያት ክሊፔን አላሳየሁትም ባይ ዘ ዌይ ወዲያው እንዳወጣሁት በ10 ቀን በ15 ቀን ነው እሱ ህይወቱ ያለፈው ያ ዋን ኦፍ ዘም ሰምቻለሁ ይቅርታ የሙዚቃ ችሎታ ፊት ቢኖረው ማን ይመስል ነበር እኔ ነው የሚመስለው እሺ አረ ብዙ ሰው ሙላለም ትመስላል ይለኛል አንድ ሁለት ሰው ሲለኝ ዝም ብዬ ጥያቄው አይ ነገሩ ነው እሺ ነገሩ ነው እሺ ብዙ ሰው አንድ ሁለት ሰው ሲለኝ ኖርማል መስሎኝ ነበር ሙላለም ታከለ በጣም ብዙ ሰው እያለ ይመጣ የሆነ ሰው በተለይ ከሁለተኛው ስራ ሳንቾ ነው እንደምን ይመስልልኝ እንደው በጣም ብዙ ሰው በቃ ሙላለም ድምጽ ነው ወይስ ድምጽ አይደለም ሁኔታዬ አሁን መልካል በመልካም እንመስለው አልገባም እኔ የመጣሁት አልመጣህልኝ ሄድክ ነው ጭራሽ አመናል እሺ የሙዚቃ ችሎታ ማለት ላይክ የማንም ሰው ሙዚቃ ችሎታ አሪፍ ችሎታ የምትለው ማለት ነው መልክ ቢኖረው ቪዥዋል በማን ትስለዋለ እኔ ለኔ በጣም ወንዶ ሱባል አሁን እኔን ስለጠየቅሽ ለኔ ሙዚቃ ችሎታ በጣም ብዙ ሰው መልክ ቢኖረው ጥላውን አለ ጋሽ ማሙድ አለ ሁሉ ብዙ አለ ለኔ ግን ሱባል ይታይ ነው ጎበዝ ነው በጣም ሱባሉ ታይሽ ለኔ የሙዚቃ ምልክት በጣም ሞድ ላንቺ ማለት ለኔ እኔ ጂጂ በጣም ነው ሞዳት ሚኒ ሊኮስ ናቸው በጣም ነው ሞደው አብሶ ብያ ለሱ ለጎበዝ ነው ማለት ለሱ እኔ ራሴ ቆንጆ ዘይማውን በጣም ጎበዝ ነው በጣም ጊልዶ ባይ ዘ ዌይ ያሁን ዘመን ሙዚቃዎችን ባጠቃላይ የሆነ ጆሮስ የሚገባ ነገር ነው የሚሰራው የምር ብሶብኛል ዛሬ ደሞ ከትላንትናው ለካ ነበር ከልቤ ውስጥ የተደበቀው እነጫነጭ ጀመር ውዴ አይንሽን ሳታው ይህንን ጸባይ ታዲያ እኔ እንድልመደው ደሞ ስናፍቅ ምን ይሆን ይሆን
ካላገኘሁሽ ደስተኛ ማልሆን ቶሎ ድረሺ እንዳልክፋ እናፍቃለሁ ነይ የኔ ተስፋ ፍቅሬ ነይ ነይ ቶሎ ሳሪ ነይ ነይ ቶሎ መጣለው ያስቸግረ ካሚንግ ሱን ድራል ግን እኔ ሞዶን ፓርት ነበር ይባል እኔ ሞዶን ፓርት በእናትህ ይበል ካለ በኋላ ያለው በግዜ ሚኖራለው አዎ ስታዘዝሽልኝ ከንቺ ሌላ ላላይ ሚያለው በሚዬ ሚያለው በማዬ ይሻላል ወዶ ይመጣል መልሶ መልሶ መላሶ ያይሻል ደጋግሞ አሪፍ ነው በጣም ድገም ይመናት እኔ እኮ ጨረስኩ ወይን አረቄ ነው የብቻዬ ሙዚቃ ቪዲዮ ብዙ ብር ወጥቶበታል በጣም እዚህ ጋር ማዝናኛ ነው እሺ የብቻዬ ሙዚቃ ብዙ ብር ወጥቶበታል እና በቪትስ ወይም በኮንዶሚኒየም ቢሰላ ስንት ይሆናል? ቪትስ ይገዛል ወይስ ኮንዶሚኒየም ይገዛል? ኮንዶሚኒየም ከሆነ ስንት ክፍል? ኮንዶሚኒየም ስንት ክፍል ደስ ይላል? አይ ነው ቪትስ በደንብ አድርጎ ይገዛል ለዛውም ነዳጅ ስንት አመት ችሎ ማለት ነው እንጂ ኮንዶሚኒየም ደረጃ እንኳን አልደረስኩኝም ቪትስ ያንሳል ቪትስ ግን ይገዛል በደንብ የመጀመሪያ ዘፈን ሲጨመር ኮንዶሚኒየም ይገዛል ሁለቱም በጣም ነው ያወጣሁት ክሊፕ ላይ በጣም ነው ማወጣው ሲጀምር ዩቲዩብ ላይ ራሴን ሳየው ደስ የሚል ነገር ማየት ደስ ስለሚለኝ ክፍያውን ባገኝበትም ባላገኝበትም እስከሰራሁት ድረስ ጥርት ያለ እንዲሆንልኝ ስለፈለግኩኝ አልሳሳውም ለነገሮች አሪፍ አድርገን የሰራሁት ከቪትስ ከፍሚል ከኮንዶሚኒየም ዝቅ የሚል ብለን ይዟል ቪትስ ይገዛል በደንብ ባለው እኮ ቪትስ ይገዛል ለቪትስ ከፋይል ለቪትስ ምን ነዳጅ መላጣ መሆን ወይስ ቦርጭ ማውጣት ይሻላል ይህን ጸጉር እኔ መላጣ ወይ መላጣ ከመሆን ቦርጫም ከመሆን አረ ቦርጫ ቦርጬን እኮ አጠፋዋለሁ ቦርጬን አጠፋዋለሁ አረ ይሻላል መላጣ ምን አረ አሁን ተጀምሯል ጤንነቴን አገኛለሁ ቦርጬን ለማጥፋት ስል እሺ ዳዊት ጽጌ አልበሙን በለቀቀበት ጊዜ ሙዚቃሽ መለቀቁ አንቺ ጋር ያመጣው ተጽዕኖ አለ ዳዊት ጽጌ የለቀ ጊዜ የተለቀቀ አንቺ ግን ምንም አልተሰማኝም ማለት ምን ጊዜ ምን የሚበልጡኝን ሁልጊዜም እንደዚህ እኔ እንትን ነኝ ብዬ ምንም ደረጃ ላይ ራሴን አላስቀምጥም ዳዊት ጽጌ ደግሞ ባላገሩ ላይ አብረን ተወዳድረናል በስርዓት እያስጠናኝ ነው ያሸነፈኝ በስርዓት ማለት ጎበዝ ሰው ነው በጣም ማለት ነው ባላገሩ ስንወዳደር ትዝ ይለኛል አንደኛ ዙር ሁለተኛ ዙር ሶስተኛ ዙር ላይ የምመርጠው ዘፈን የእንትና እንትና ነው ይሄ ይቅርብሽ ይህን ዝፈኝ እያለ በትክክል በግልጽ ያሸነፈ ሰው ነው ገባ ኖርማል ነው ስለዚህ ሲያወጣው ጎበዝ ነው ከእሱ ጋር እኔ እንትን ብዬ ማለትም አልፈልግም የራሴን እድልም ደግሞ ወጥቷል የሚያዩ ሰዎች የሚወዱ ሰዎች እኔም ተራዬ የሆነ ሌቭል ላይ ስደርስ ያው ሊሆን ይችላል ብዬ ስላሰብ በጭራሽ እንትን አላልኩትኝ አላሰብኩትም እሱ እሱ ውዴ ውዴ ውይ ብስማ ፍስስ ነው የምለው በቃ በጣም ነው የምወደው መስፈኑ ሞክሪ እንዳትመፍሰሱ ፍስስ በኋላ ፍስላ አለ ማትረሰው ያጋጠመው አጋጣሚ ማትረሰው ደስ የሚሆን የሚልም ቢሆን በስራ ክም ቢሆን አንዴ የሆነ ጓደኛዬ መኪና አዲስ ይባላል እና መኪና በጣም ይችላሉ አለ ኧረ ምናምን ብዬ የሆነ ሰዓት ይዤ ነበር እና ሰጠሁት ከዛ ወደኋላ አርግናት ትሄዳል ፓርክ ነበር ያደርገው ከዛ ወደኋላ ሂድና ትወጣል አልኩት ወደፊት አርጎጣ የፊት አንደኛ ማርሽ አስገባና እጁን ወደኋላ አረገና ወደፊት ወደፊት ትከሻ ወይስ ዳሌ አለሽ ነው ወይስ ምን ማለት ነው ለመወዛወዝ ትከሻ ወይስ ዳሌ ነው ጥያቄ ተቀሚው ነው አሁን እኔ ትከሻ ወይስ ዳሌ አረሽ አሁን ለምሳሌ በውዝዋዜ ትከሻሽን ወይስ ዳሌ ዳሌ እኔ አሁን አንቺ ያቀለሽ ዳሌ እንዴ ዳሌ ነው መሰለ ነገር አለ እንዴ ዳሌ አዎ እሺ አይ ሌላ ጥያቄ ነው ዳሌ ነው ሌላ ጥያቄ ነው በቃ ትከሻ ወይስ ዳሌ አለሽ አለሽ በሚለው ነው ወይስ ትሻልሻ አይ እንዴ ጥያቄ አንቺ ኮንሳከለሽ
متمرجو دالني نو ممرطاو يالش يالش يالني تكشال يالني اه በሙዚቃ ህይወት ውስጥ አስቸጋሪ ሆኖብኛል የምትለው ነገር አለ? ከባድ ማለት ነው አስቸጋሪ በሙዚቃ ህይወት ውስጥ? በሙዚቃ ሁሉም ነገር አስቸጋሪ ነው እንደምታቂው ሁሉም ነገር አስቸጋሪ ነው ስራ ከመምረጥ እስከ ክሊፕ ሰርቶ እስከ መልቀቅ ብዙ ነገር አስቸጋሪ ነው ስለዚህ ሁሉም በሚባል ደረጃ ያ በጣም ግን አንተን ሞር ቻሌንጅ ያደረገ ነገር ምንድነው ሁሉንም እኔ ከመጀመሩ ራስ ስራ ስትመርጭ ራስ ሰው ገይደርሳል ወይ እነት እንደኔ እንደወደድኩት ሰው ይወድልኛል ወይ ራሱ ማለት ራሱ ቻሌንጅ ነው ብዬ አስባለሁ ከዛ ሌላም ስራ ደግሞ ሁለተኛ ሰሰሪ የዛን ያህል ሶስተኛ ደግሞ ሲመጣ እየከበደ ይመጣው ከዛ ክሊፕ ትያለሽ ኦዲዮ ትያለሽ ማለት ሁሉም ነገር አስቸጋሪ ነው እኔን ይገልጸኛል እምትዩ አንድ ሙዚቃ ጋብሽ እኔም ጋብሽ ቺን ይገልጽ ሳራን ይገልጻል እንዴ የራሴን ነው ኢስማኤል ነው የሚገልጸኝ እኔ ራሴን ልግለጽ የሚገልጸኝ እኔ እሱ ነው ሌላ ማን ይገልጸኛል ሰንደቀ ያንገትሽ ነው እሱ የሚገልጸኛል ግን ያው በደንብ የሚገልጸኝ እሺ ለበልሽ እሺ ልቤዝም ብኖ ያመኛ አንተንም ጭንልኝ ይለኛ ደስታዬ አንተ የውስጤ ማማሬ ባንተ ማጌጤ የፍቅር ቃል አንተነ የፍቅር ቃል አንተነ የፍቅር ቃል አንተነ የፍቅር ቃል አንተነ በጣም ይገልጻል እኔ ነው የሚገልጸው እኔ የሚገልጸው እኔ ኖ ኖ ኖ የፍቅር ቃል አንተነ አልሽ አንተ ነው የሚባል ሰው ሊኖር ይችላል እሺ ሊኖር ይችላል ሊኖር ይችላል ነው አላልኩም እሺ ካዛንቺ ሰፈሪ ብለብት ዘፈን ግጥሙ ምን ወይም ስለምን የሚሆን ይመስልሃል ስለ ሰፈር ካሳንስ ካሳንስ በዘፈን ግጥሙ ስለምን ሊሆን ይችላል በታስባለህ ይኩል አታቂማንቺ ካሳንስ ቢገጠም ቢገጠሙ ግን ስሜቱ ካሳንቺ ሰፈር ምታቀ ካሳንቺ በጣም የሚገርም ሰፈር ነው በጣም እዛ አላደኩም በነገራችን ካሳንቺ አላደኩም ግን በጣም ብዙ ማደጌ ነው እንጂ እዛ ያለው ነው አብዛኛው ህይወቴ እዛ ነው ያሳለፍኩትና ካሳንቺ ሶሻል ላይፍ በጣም አለ ፍቅር አለ በጣም ማህበራዊ ኑሮ በጣም ስላለ እንጃ ምን እንደሚገስ ስለ ፍቅር ስለ አንድነት ማም ይገጠም ይመስለኛል በጣም የሚገርም ሰፈር ነው ሲትንሽ እስቲ ምን አለው እስቲ ሰፈራስ ለካሳንቺ ግጥም አብረን ስንኖር ካሳንቺ ሰፈር ራፕ ነው ካሳንቺ ሰፈር አብረን ስንኖር ግጥም ባይመጣልኝም ግን በጣም የሚገርም ሰፈር ነው ሲመጣ ለደውለን ቢም ነገርኝ ምን ነገራችሁ ስማት ፈልጋለሁ በል ጀምሮ ጀምርሽ ይገባው እሺ እኔ ማመስገን ምፈልጋው ቤተሰቦቼን በጣም ማመስገን ፈልጋለሁኝ እህቶቼን በጣም ማመስገን ፈልጋለሁኝ አሁንም ድጋሜ እና ጊልዶን ሙላለም ታከለም ለስራዎቼ ሁለቱንም እዚህ ድረስ እንዲደርስ ያደረጉልኝ ነስሉን በጣም አመሰግናቸዋለሁ በቃ እና ሜካፕ የሰራችኝ ሄሊ ሜካፕ ትባላለች ኤሊያና ሆቴል ነው የምትገኘው እንደዚህ አሳምራኛለች በጣም አመሰግናለሁ ሄሊ በቃ ሁላችሁም ጓደኞቼን በጣም ወዳችሁ አመሰግናለሁ እኔም መጀመሪያ እግዚአብሔር ይመስገን እቺን ቀን ላሳየን በመቀጠል በጣም ብዙ ሰው ነው የተባበረኝ ብዙ ሰው ነው የረዳኝ በመጀመሪያ ግን ተመስገን ፍቃዱ በጣም ተመይ በጣም አመሰግነው ሜቢ አንተ ባትኖር ኖሮ ስራ የራሱ ላይ ኖር ይችላል በጣም ብዙ ነው የተባበረኝ ወንድሜ ነው አመሰግናለሁ ሌላ ሁላችሁንም እዚህ ደረጃ እንድደርስ ለረዳችሁኝ በሙሉ በጣም አመሰግናለሁ ማኮለቲቪዎችንም እንወዳችኋለን ፈታላችሁ ኮለሎች ፈታርጋችሁናል